ሄሎ፣ ሰላም እንዴት ናችሁ? ሰላም ናችሁ? እሺ፣ ዛሬ ደግሞ ማሳያችሁ ምንድን ነው? እቺን ስክሪን ላይ የምታዩትን ቴክስት ነው፣ ወይም እቺን ብቻ ላይሆን ይችላል። ኦልሞስት እናንተ የፈለጋችሁትን አይነት ማዘጋጀት ትችላላችሁ። እኔ ግን ለሳምፕል ያክል እንዴት ማዘጋጀት እንችላለን፣ እንደዚህ ያለ አኒሜሽን ለበዓል ስጦታ ሊሆን ይችላል፣ ኦልሞስት ለምትወዱ ሰው ጽሁፍ አዘጋጅታችሁ መላክ ሊሆን ይችላል፣ ወይም ለራሳችሁ ለኢንትሮ ወይም የቻናል ለምሳሌ ዩቲዩብ ቻናል ሊኖራችሁ ይችላል፣ ወይም ደግሞ እንደገና ለተለያየ ለፌስቡክ ሊሆን ይችላል። ብቻ እንደዚህ ያለ የሚያማምር ያሉ ቴክስቶችን እና አኒሜሽን እንዴት አድርገን ማዘጋጀት እንደምንችል በቀላሉ ላሳያችሁ ነው። ኦልሞስት ይህን ለማዘጋጀት የሚያስፈልጋችሁ ትንሽ ነገር ብቻ ነው። ምንድን ነው? ሁለት ሶፍትዌሮች ናቸው። አንደኛው ስሪዲ አኒሜሽን ሜከር እና ሁለተኛ ደግሞ እንደገና ምንድን ነው ይሄ ቪኤስዲሲ ሊሆን ይችላል። ዋረበረ ብቻ የሆነ የቪዲዮ ኤዲተር ሶፍትዌር ያስፈልጋቸዋል። እሱ ብቻ ነው። ጀስት ማድረገውን ተከተሉ። የመጀመሪያው ስቴፕ ምንድን ነው? አውሮራ ምትሰው ስሪዲ አኒሜሽን ሜከር አለች፣ እሷን ዳውንሎድ ማድረግ ነው። ጀስት ሊንኩን አስቀምጥላችኋለሁ። የሁለቱን ሶፍትዌር ከታች ማውረድ ትችላላችሁ ማለት ነው። ሶ እቺን ሶፍትዌር ከከፈታችሁ በኋላ ኦልሞስት እንደምታዩት ስክሪኑ ላይ ይከፍትልናል። ከዛ በኋላ ራሱ የተዘጋጀ ስሪዲ ቴምፕሌት አለው። የተዘጋጀ ቴምፕሌት ቅድሚያ የተዘጋጀ አለው። እሱን ከፈለጋችሁ በእሱ ተከተላችሁ መሄድ ትችላላችሁ። እኔ ግን ማሳያችሁ ከዜሮ ተነስተን እንዴት መሄድ እንደምንችል ነው፣ በራሳችን እንዴት ማዘጋጀት እንደምንችል ነው። ለምሳሌ እኔ ዝም ብሎ ከዚህ ውስጥ አንዱ ባክግራውንዱ ስለሚመቸኝ ከዚህ ውስጥ አንዱ መውሰድ ይችላለሁ። እኔ ግን እዚህ የተዘጋጀው ግን አኒሜሽን አለ፣ ቴክስት አለ፣ ሎጎ አለ፣ ኦልሞስት በተን አለ። ግን እዚህ ውስጥ የምታዩት በሙሉ በጣም ደሳስ የሚሉ ናቸው። የፈለጋችሁትን በራሳችሁ መጠቀም ትችላላችሁ። እኔ ግን የምፈልገው ኦልሞስት አንዱን ለቴክስት ነው። ከቴክስት ተነስተን እንዴት ወደ አኒሜሽን መሄድ እንደምንችል ነው። ለምሳሌ ይህን እኔ ለባክግራውንዱ ስለተመቸኝ ባክግራውንዱ ብዬ አንዱን ክሊክ ካረኩ በኋላ ኦኬ ብዬ እወጣለሁ። ጀስት ይሄ ጽሁፋው ለማንበብም ለመረዳትም ከባድ ስለሆነ የራሴን ጽሁፍ ማዘጋጀት እፈልጋለሁ። ከፈለጋችሁ እዚሁ ማዘጋጀት ትችላላችሁ የራሳችሁን ጽሁፍ። እኔ ግን ማርክ ኦል አድርጌ ድሌት ልበለውና የራሴን ጽሁፍ ላዘጋጅ። የማዘጋጀላችሁ ከፈለጋችሁ በቀኝ በኩል ካለው እንደምታዩት የቴክስት የተዘጋጀ ቴክስት አለ፣ በሱ መከተል ትችላላችሁ። አንዱን ክሊክ ብታደረጉትና የፈለጋችሁትን መጻፍ ትችላላችሁ። ለምሳሌ ይህን ብንወስድ ከዚህ የራሳችሁን ጽሁፍ ማዘጋጀት ትችላላችሁ ከዚህ በመነሳት። ነገር ግን ይህን አልፈልገውም። ሶ ካልፈለግኩት ምን አደርጋለሁ? አዲስ የቴክስት አይነት መጽሐፍ ነው። ጀስት አሁን ኤ የምትለው ምልክት ክሊክ እንዳያረኩኝ የሆነ ፕላስ ምልክት ትመጣልናለች። እዛ ክሊክ ስናደርገው ይሄ ይመጣል። ጀስት ይሄን ደግሞ ዳብል ክሊክ ስታደርጉት ይሄ ይመጣላችኋል። ኮንትሮል ፕላስ ያርጋችሁ የራሳችሁን መጽሐፍ ትችላላችሁ፣ የምትፈልጉትን ማለት ነው። እኔ አሁን ሆስቴክ እየጻፍኩኝ ጀስት አሁን ከዚህ በኋላ ደግሞ ላይ ላይ ክሊክ ታደርጉታላችሁ። እንደዛ ካደረጋችሁ በኋላ ይሄ ስክሪኑ ትንሽ ነስ ስለምትል ቴክስቱ ሰፍቷል። እሱ ማጥብ ከፈለጋችሁ ክሊክ ታደርጉትና ታንቀሳቀሱታላችሁ። ከዛ በኋላ እዚህ የሆነ ቴክስት ሳይዝ የምትላለች የሆነ ቼንጅ ቴክስት ሳይዝ የምትለውን እሷን ክሊክ አድርጋችሁ ተጭናችሁ ኮምፕረስ ማድረግ ትችላላችሁ፣ ወይም ኤክስፓንድ ማድረግ ትችላላችሁ። ሶ እኔ አሁን ኮምፕረስ ነው የምፈልገው። እንደዚህ ካደረጋችሁ በኋላ ጀስት ወደ የምትፈልጉ ቦታ መገተት ትችላላችሁ ማለት ነው። ከዚህ በኋላ አሁን ይህ ጽሁፍ ካልተመቻችሁ የተለያየ ጽሁፍ መጠቀም ትችላላችሁ። ለምሳሌ እዚህ ውስጥ ገብታችሁ ይህን ክሊክ አድርጋችሁ በኋላ እዚህ ኤሪያል የምትለውን ክሊክ አድርጋችሁ ለምሳሌ አሁን እኔ ሌላ የምፈልጋ ጽሁፍ አለ፣ ግን እናንተ ፖይንቷን ክሊክ አድርጋችሁ ይቺ እሷን ክሊክ አድርጋችሁ በኋላ እዚህ ውስጥ መምረጥ ትችላላችሁ። እንደምታዩት በጣም ብዙ አይነት የጽሁፍ አይነት አለ። ከዚህ ውስጥ መምረጥ ትችላላችሁ። ሶ እኔ ግን የምፈልገው አንድ ጽሁፍ አለ። ለምሳሌ ቤል በቃ ይሄን የምፈልገው ይሄን ጽሁፍ አረፍ። ከዚህ በኋላ አሁን ለምሳሌ ይሄን ጽሁፍ ቴክስቱ ፎንቱ ወይም ምንድን ይባለው ከለሩ ካልተመቻችሁ ጀስት ክሊክ ታደረጉትና ጽሁፉን የት ትሄዳላችሁ? እዚህ ቴክስት ከለር የምትላለች እሷን ክሊክ ታደረጉታላችሁ። ከዚህ በኋላ እንደፈለጋችሁ ብታንቀሳቀሱት ይኸው ስክሪን ላይ ኦልሞስት ጠብቁኝ አንድ ጊዜ። ኦኬ ሶሪ። ኦኬ ቴክስቱን ክሊክ አደረጋችሁ በኋላ እንደፈለገ ብታንቀሳቅሱ ይኸው ይቀያየርላችኋል። እንደምታዩት ስክሪኑ ላይ ይቀያየርላችኋል። እኔ ግን ከዚህ ውስጥ እንዳለ ሆኖ እዚች ጋር ትመጡና ሌላ ከለር ስታይል ከፈለጋችሁ እዚች ጡብ ያለችው ቦታ ትነኳትና ከዛ በኋላ ያሰፋላችኋል። ጀስት ከዚህ ውስጥ ስትመርጡ ደግሞ ይኸው እንደምታዩት ሲቀያየርላችሁ በጣም የሚያማምር የሆነ ዲዛይን አለው። እኔ የምፈልገው ለምሳሌ ይህን ነው። አንዱ ልውሰድና ኦኬ ብዬ ልውጣ ክሊክ ብዬ ለውጣ። ከዛ በኋላ አሁን ይሄ ቴክስት ደግሞ እንደገና ባክግራውንዱ ለምሳሌ የምታዩት ባክግራውንድ አረንጓዴው ወይም ሰማያዊ ክለሩ ካልተመቻችሁ እዚህ ጋር ባክግራውንድ የምትላለች እሷን ክሊክ ታደርጓትና ከፈለጋችሁ እራሳችሁ ያዘጋጃችሁት ፎቶ ካለ ወይም የተዘጋጀ ፎቶ ካለ ወይም ቴክስት ካለ እነዛ መቀየር ትችላላችሁ። እኔ ግን አሁን ለምሳሌ በኢሜጅ ነው። በቪዲዮ ማድረግ ትችላላችሁ፣ በከለር ማድረግ ትችላላችሁ፣ በፈለጋችሁ መምረጥ ትችላላችሁ። እኔ ግን በቪዲዮ በኢሜጅ ነው የምፈልገው። ኢሜጅ ደግሞ የራሱ የተዘጋጀ አለ፣ ደግሞ እንደገና የራሳችሁም ከፈለጋችሁ መጠቀም ትችላላችሁ። እኔ ግን የራሱ የተዘጋጀውን አንዱን እወስዳለሁ ግን ብዬ ማለት ነው። ሶ ይሄን ከወሰድኩ በኋላ ኦኬ ብዬ ልውጣ። አሁን ይሄ ቴክስት ነው፣ ይሄ ባክግራውንድ ነው። ግን ይሄ ባክግራውንድ ስላልተመቼ ሌላ አልቀይረው። እሺ እሺ፣ ክሊክ አድርጌ ልውጣ። ኦኬ ይሄ ማለቷ ኦልሞስት ይሄ ልውሰደውና ለሳምፕል ያክል ይሄን ከወሰዳችሁ በኋላ አሁን ይሄ እንደምታዩት
ለምሳሌ ቴክስቱ በጎን ሳይድ ጥቁር ጥቁር ሆነብን። ይሄ ነገር ደግሞ ለመቀየር ከፈለጋችሁ ጀስት አሁንም ቴክስቱን ክሊክ ታደርጉትና ስትሮክ ከለር የምትለውን ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር ተንቀሳቀሳላችሁ። ሶሪ ቴክስቱን ክሊክ ማድረግ ስለነበረብኝ ነው መጀመሪያ። ከዛ ክሊክ ካደረጋችሁ በኋላ ይኸው ኦኬ የሚብላል። ኦልሞስት እዚህ ጋር ትመጡና ቴክስቸር ከምትለው ክሊክ ካደረጋችሁ በኋላ መቀየር ትችላላችሁ። ነገር ግን ይሄ በብላክ ስላደረገብን ጀስት እንደገና ክሊክ አድርጋችሁ ግቡ። አዎ እነዚህ እንደምታዩት የቀየረልን ነው። ስ የፈለጋችሁት መቀየር ትችላላችሁ ማለት ነው። አሁን ለምሳሌ ይሄን ወሰድኩኝ፣ ከዛ በኋላ ይሄን መረጥኩኝ፣ ወይም የፈለጋችሁት መረጥ ትችላላችሁ ከዚህ ውስጥ ና እኔ ይሄን መረጥኩኝ ይበቃኛል። ይሄ ሶ አሁን ከጨረሳችሁ በኋላ ለምሳሌ የሆኑ ፓርቲክሎች ወይም ዝናብ ሊሆን ይችላል፣ ለምሳሌ የሆነ የእሳት ነበልባል ሊሆን ይችላል። እሱ ማድረግ ከፈለጋችሁ እንዲጠበጠበ ወይም አኒሜት እንዲያደርግ ከፈለጋችሁ ጀስት የምታደርጉ ምንድን ነው፣ በግራ በኩል የሆነች ከርቭ የሆነች ነገር አለች፣ አድ ፓርቲክል የምትለች እሷን ክሊክ ታደርጉና ከነዚህ ውስጥ መምረጥ ትችላላችሁ። ለምሳሌ ፋየርወርክ ፓርቲክል ምን አለ፣ ሰን ፓርቲክል፣ ስፔስ ፓርቲክል፣ ፍሌም ፓርቲክል፣ ስሞክ ፓርቲክል የመፈለጋችሁ መምረጥ ትችላላችሁ። እኔ ግን የምፈልገው ለምሳሌ ፋየርወርክ የመጀመሪያውን ፋየርወርክ የምትለውን የመጀመሪያዋ ነው። እሷን ክሊክ አደርጋለሁ። ጀስት እሷን ክሊክ እንዳደርጋችሁ እንደምታዩት የነበልባል ምልክት እየተንጠባጠበ ይመጣላችኋል። ደስ ይላል። ይሄ ሶ ይሄን ካደረጋችሁ በኋላ አሁን ፕላይ ብትሉት እንደምታዩት ስክሪን ላይ ምንም ነገር የሚሽከረከር ነገር የለም ከፓርቲክሎች ውጭ ማለት ነው። ሶ አሁን ጽሁፉን ይሽከረከርላችሁ ከፈለጋችሁ ጽሁፉን ክሊክ ታደርጉትና በቀኝ በኩል ትመጡና ከታች በኩል አኒሜሽን የምትላለች እሷን ክሊክ ታደርጋላችሁ። ጀስት እሷን ክሊክ ካደርጋችሁ በኋላ እዚህ ጋር ስታይል የምትላለች በቀኝ በኩል አሁንም ስታይል የምትለው ላይ ጀስት ምን የምትለውን ሮቴት አድርጓት። ለምሳሌ ላ ማድረግ ትችላላችሁ። እዚህ ጋር ለምሳሌ ስዊንግ ማድረግ ትችላላችሁ፣ ቢት ማድረግ ትችላላችሁ፣ ዌቭ፣ ፌድ፣ ታይፕራይት የፈለጋችሁ መምረጥ ትችላላችሁ። እኔ ግን ሮቴት ስለሚመችኝ ሮቴት አደረኩኝና አሁን ፕላይ ብለው ሙሉ ነው የሚሽከረከርላችሁ። እንደምታዩት ሙሉ ይሽከረከራል። ግን ሙሉን አልፈልግም። ምን እንሽከረከር የምፈልገው እያንዳንዷ ሌተር ነች። ሶ እሷን ክሊክ ታደርጉና እዚህ አኒሜት ባይ ሌተር ነው። ሶ አኒሜት ባይ ሌተር ክሊክ ስታደርጉት አሁን ፕላይ ብትሉት እያንዳንዱ ሌተር ይሽከረከርላችኋል ማለት ነው። ሶ አሁን ከፈለጋችሁ ለምሳሌ ይሄ ቴክስት እንትን ሉብሪኬት እንዲያብረቀረቅላችሁ ከፈለጋችሁ እዚህ ጋር ላይት አኒሜሽን የምትላለች እሷን ክሊክ ታደርጋላችሁ። ጀስት ስትሉት አሁን ቴክስቱም ሉብሪኬት ያደርገን ይሽከረከርላችኋል ማለት ነው። ይህን ከጨረሳችሁ በኋላ ጨዋታው አሁን ከዚህ ላይ ነው። ይህን ቴክስት እንዴት አድርገን ኤክስፖርት አድርገን ወይም ሌላ ቦታ ላይ መጠቀም እንችላለን የሚለው ነው። ለምሳሌ እዚሁ ላይ ሴቭ ብታደርጉት እዚሁ ውጭ ካልሆነ ከዚህ ውጭ ሌላ ቦታ አይከፍትላችሁም። ሶ ኤክስፖርት የምትለውን ክሊክ ታደርጋላችሁ። ኤክስፖርት ስታደርጉት ሁለት አይነት መጫ ይመጣላችኋል፣ ኢሜጅ እና አኒሜሽን። ኢሜጅ ከሆነ ጀስት ፎቶ ብቻ ነው ቁጭ ብላ የሚለው እንጂ የሚጫወተው የሚለው ነገር ማለት ፎቶ ብቻ ነው ቁጭ ብላን እንጂ ሌላ ነገር የሚሰራው የለም። ግን እኛ አኒሜሽን ካደረግነው እንደዚህ ፕላይ ማድረግ ይችላል። አኒሜሽን ስትገቡ ብዙ አይነት ምርጫ ያመጣላችኋል። አሁን ይሄን ቴክስት የምትፈልጉት ሲምፕሊ ጽሁፉ ብቻ እንሽከረከር ነው። ከጀርባ ያለው ነገር ማትፈልጉ ከሆነ ባክግራውንድ ሪሞቭ ማድረግ ከፈለጋችሁ ትራንስፓረንት ባክግራውንድ የምትላለች እዚህ ጋር ክሊክ ታደርጋላችሁ። ካልፈለጋችሁ ደግሞ ለምሳሌ በቪዲዮ መልክ እንዲጫወትላችሁ ከፈለጋችሁ እዚህ ጋር ታደርጋላችሁ ቪዲዮ የምትለው ላይ። ነገር ግን ደግሞ ይሄ ነገር እንደዚህ ፕላይ ያደረገ ወይም እየተሽከረከረ በጣም ብዙ ጊዜ እስከፈለጋችሁ ጊዜ እንዲሽከረክላችሁ ከፈለጋችሁ ወይም ቲቪ ላይ ታችሁ ከሆነ በቀኝ በኩል ወይም በሆነ ቦታ ላይ ብቻ ቲቪ ላይ የሆነች አኒሜ ሎጎ ነገር ሁና ትሽከረክራለች። ሁሌ የምትሽከረክር ማታቆ ማለት ነው። እንደዛ ማድረግ ከፈለጋችሁ ደግሞ ፍላሽ የምትለውን ወይም ደግሞ ጊፍት ከፈለጋችሁ ጂአይኤፍ የምለውን ክሊክ ታደርጋላችሁ። ከዛ ኦኬ ነው ስጨርሱ ኦኬ ብሎ ሴቭ እንዴት ማድረግ እንዳለባችሁ ወይም ሴቭ ማድረግ ይጠይቃችኋል። ለምሳሌ እኔ የምፈልገው ይቺ ሆስቴክን ፕሮ ነች። ሶሪ ሆስቴክ ኢንትሮ ቱ ነው ማለት ሁለተኛ ኢንትሮ ሌላም ስላለ ማለት ነው። እዚህ ሴቭ እላታለሁ። ዜን እስከሚጨርስ ጠብቁታላችሁ። ሴቭ አድርጉ ማለት ነው። ኦኬ ሴቭ አድርጎ ጨርሷል። ዜን ከጨረሰ በኋላ ኦኬ ትሉታላችሁ። ራሱ ይከፍትላችኋል። ከከፈተላችሁ በኋላ ፕላይ አድርጋችሁ እንደገና ማየት ትችላላችሁ። ሴቭ ያደረገ ቦታ ላይ ያመጣችኋል ማለት ነው። እዚች ጋር እንደምታዩት ቴክስቱ አቃላይ ተሰርታ ይሄው እንደምታዩት ደስ የምትል ቴክስት ጨርሰናል። አሁን ጨዋታው ከዚህ ቀጥሎ በቪኤስዲሲ ቪዲዮ ኤዲተር ምን አድርገን ሌላ ነገር ጨመረንበት፣ ኮስሞቲክስ ጨመረንበት፣ የሚያምር ሌላ ደግሞ አዲሽናል አኒሜሽን ልንሰራ ነው። ወይም ለምሳሌ ልክ ቪኤስዲሲ እንደከፈታችሁት ይሄ ይመጣላችኋል። ጀስት እንደባለፈው እንደነገርኳችሁ ፕላስ የምትለው ምልክት ትነኩታላችሁ። ከዚያ በኋላ ሆስቴክ ኢንትሮ ብለን ሴቭ ካረግን በኋላ ፊኒሽ ትሉታላችሁ።
እሱን ከጨረሳችሁ በኋላ እዚህ ጋር ቪዲዮ ምልክት አለች፣ እሷን ክሊክ ታደርጋላችሁ። ጀስት እሷን ከገባችሁ በኋላ ለግድግዳ ሲፈርስ የሚያመለክት የሆነ አኒሜሽን የራሱ የተሰራለ እሱን ወስዳለሁ። እሱ ግን ኦንላይን ታገኙታላችሁ፣ ሊንኩን አስቀምጥላችኋለሁ ከታች። ኦኬ፣ እሱን ከከፈታችሁ በኋላ ቅድም የሰራትን አኒሜሽን ደግሞ እኛ የሰራናትን አኒሜሽን እሷን አሁንም ገብቼ አመጣለሁ። እሷ እንዴት ነው መመጣት ካላችሁ ያስቀመጣችሁ በቦታ እኔ ለምሳሌ ቪዲዮ ላይ ነው የተቀመጠችው። ቪዲዮ ላይ ትገቡና እሷን ክሊክ አድርጌ ኦፕን አደርጋለሁ። እሷን ከከፈትኩ በኋላ ምንድን ነው የማደርገው? ይሄ ለምሳሌ ሙሉ ላልፈልገው እችላለሁ፣ ምክንያቱም ሌላ ስላለኝ ማለት ነው። እኔ ይሄ ሙሉ አልፈልገውም። ጀስት ክሊክ አድርጋችሁ እዚህ ጋር ምላጭ ምልክት አለች ላይ እሱን መቁረጥ ትችላላችሁ፣ ማስወገድ ትችላላችሁ። እሱ እንደቆረጠላችሁ እዚህ ጋር ክሊክ አድርጋችሁ ዲሌት ብትሉት ያጠፋላችኋል። ሶ ከዚህ በኋላ መጣን፣ ይሄን ሙሉን አልፈልገውም። ከዚህ ከሆነ ፓርት በኋላ ስለማልፈልገው ጀስት እዚህ ክሊክ አድርግና አጠፋዋለሁ፣ ዲሌት። ሶ ከዚህ በኋላ ደግሞ ይሄን አሁን ከዚህ በኋላ ፕላይ ብትሉት አሁን ቪዲዮውን ምንድን ነው የሚያደርግላችሁ? ይሰራል። ነገር ኦኬ፣ ጨዋታው እዚህ ላይ ነው። አሁን እኛ የምንፈልገው ቴክስቱ አዚች ላይ እንትወጣ ነው፣ አረንጓዴው ላይ። ሶ ምን ማድረግ አለብን? ባለፈው እንደነገርኳችሁ ክሮማኬ አረንጓዴ ይሄ እንደነባ ግሪን ስክሪን ማስወገጃ የራሱ ሲስተም አለው። እሱን አሳያችኋለሁ። ጀስት ከአረንጓዴው እንትን ትመጣላችሁ፣ ቪዲዮ ላይ ከግሪን ስክሪን ቪዲዮ ላይ ትመጡና ራይት ክሊክ ታደርጋላችሁ። ከፈለጋችሁ ደግሞ እዚህ ክሊክ አድርጋችሁ ላይ ቪዲዮ ኢፌክት የምትላለች በግራ በኩል እሷን ክሊክ ታደርጋላችሁ። ጀስት ትራንስፓረንስ የምትላለች ትራንስፓረንስ ላይ ትገባላችሁ። ከዛ በኋላ ባክግራውንድ ሪሞቨር የምትላለች እሷን ክሊክ ታደርጋላችሁ። እሷን ክሊክ ያደርጋችሁ በኋላ ዘሆን እኔ የምፈልገው ለሁሉም ቪዲዮ ስለሆነ ሆል ፓረንት ዱሬሽን የምትለውን ክሊክ ታደርጋላችሁ። ኦኬ ትላላችሁ። ከዛ በኋላ አሁን እሷን ራሷን ክሊክ ታደርጓትና ፕሮፐርቲ ዊንዶ ላይ ትገባላችሁ። ፕሮፐርቲ ዊንዶ ላይ ከገባችሁ በኋላ አረንጓዴ ግሪን ስክሪን ላይ የምትያለችው እስክሪፕቶ ነገር አለች፣ እሷን ክሊክ ታደርጋላችሁ። ጀስት አሁን የምንፈልገው ምንድን ነው? ቪዲዮ ላይ ነው። አዎ እዚች ጋር ስለሆነ አሁን ቅድም አገባና ከዚህ በኋላ እቺን እስክሪፕቶ አነካለሁ። እቺን አረንጓዴዋ ምልክት ክሊክ አደርጋለሁ። ሶ አረንጓዴውን ስነካት ሙሉ በሙሉ ጠፋች ማለት ቴክስት ወጣች። አሁን መጀመሪያው ጀምሬ ፕሌይ አድርግላችሁ። እንደዚህ የሚያምር ጽሑፍ መጣልን ማለት ነው። ሶ ስለዚህ አሁን ጨርሰናን፣ ኦልሞስት የሚቀበር ነገር የለውም። ኔክስት ስቴፕ እንዴት አድርገን ይህን ኤክስፖርት አድርገን ሌላ ቦታ ላይ እንጠቀማለን የሚለው ነው የምናየው። እዚሁ ላይ ጠብቁን አንድ ጊዜ። እነዚህ ካረጋችሁ በኋላ ኤክስፖርት የምትለውን ክሊክ ማድረግ ነው። ኤክስፖርት ካረጋችሁ በኋላ ከፈለጋችሁ ኤዲት ፕሮፋይል ከሚለው ትገቡና ብዙ አይነት ምርጫ አለ። ለምሳሌ ፉል ኤችዲ ኢቨን 4K ማድረግ ትችላላችሁ። 700 በፒክስል ይለያል። ፉል ኤችዲ አለ፣ ኤችዲ አለ፣ ፕላስ ከፈለጋችሁ ከዛ በላይ ደግሞ 4K አልትራ ኤችዲ አለ። እሱን መጠቀም ትችላላችሁ። እኔ ግን ፉል ኤችዲ ብቻ ይበቃኛል። ኤችዲ አረኩ። ከዛ እዚህ ኳሊቲ የሚለውን 90 አረኩኝ። አፕላይ ኢፌክት አረኩኝ። ጀስት ኤክስፖርት ማለት ብቻ የሚጠበቅብኝ ኤክስፖርት ስለዋለሁ ጨረሳችሁ። ከዚህ በኋላ ምንም ጣጣ የለውም፣ አለቀ። ለቻናል አዲስ የሆናችሁ ሰው ካላችሁ ሰብስክራይብ አድርጉልኝ። ፕላስ ደግሞ እኔ የምለቃቸው አዳዲስ ኢንፎርሜሽን እንዲደርሳችሁ ትግም